ሌላው ደግሞ ከባልተቤት ጋር እንዴት ተዋወቃችሁ? ፍቅርህን ግለጽላት ይላል። መርሃባ ከባልተቤቴ ጋር እንግዲህ የተዋወቅነው ትምህርት ቤት ነው። ይህንም ተናገር ያለ ባይዘ ወይ በትምህርት ቤት ነው። ግሬድ ኤይት ወይም ደግሞ ስምንተኛ ክፍል ላይ ያለን ነው። እስኪ ፍቅርህን ግለጽላት ይላል። በዚሁ አጋጣሚ ያው እኔ እንጃ እንጂ በየሰዓቱ እኮ ነው የምገልጸው ፍቅር። ያልገለጽኩባት ደቂቃ አለ ብላችሁ ነው እንግዲህ እሷን ጠይቋት ይሻላል እንጂ መቼ መቼ ነው የሚገልጽልሽ ብትላጡ ይሻል። ስወጣም፣ ስገባም፣ ስንበላም፣ ምናምን ምናምን ሁሉ ፍቅር እገልጻለሁ። ባይዘ ወይ እንዲያው እንደዚህ ነኝ እኔ። የተለየ ነገር የለኝም እዚህ እናንተ እንደማወራችሁ እንደማሳስቃችሁ ከዚህ በላይ እንዳውም ቤት ውስጥ እናወራለን፣ እንጫወታለን፣ እንመካከራለን። ምንም አይነት የተደበቀ እሷ ከሌላ ሰው የምትሰማው ነገር ከኔ ተደብቆ የለም። እኔ ከሌላ ሰው ተደብቆ የምሰማው ነገር የለም። ሁሉን ነገር በግልጽ እናወራለን፣ እንጫወታለን፣ እንወያያለን። በጣም እወዳታለሁ፣ በጣም አከብራታለሁ። በጣም ታጋሽ ነች፣ አትቸኩልም። ሲሪየስ ኮስተር ያለች የወንድ አቋም ያላት ሴት ነች። በብዙ መልኩ ያኔ ሀያቴን ለመለወጥ ከታገሉ ሰዎች አንዷ ነች። እኔም ጋር ለመገናኘት እኔ ከደከምኩት በላይ እሷ ጥሩ ጥረት አድርጋ ብዙ ደክማ ተገናኝተናል። አልሐምዱሊላህ ረብል ዓለሚን። በዚሁ አጋጣሚ ውድሻለሁ የእኔ ቆንጆ ኑሪልኝ። ከዚህ በላይ ቢገልጽ ቢቻል እገልጽላት ነበር። ኦኬ፣ ስምንተኛ ለምን የሙስሊም ሚዲያ ተመልካች አጣ ይላል። ይሄ ወደ እናንተ ነው መልሰው። እኔ መቼም እንግዲህ የለፋሁ ነው። እኔ የቻልኩትን ያክል አንብቤም ሰዎችም ጋር ቀርቼ ምን ብዬ ወደ እናንተ ለመልቀቅ ሞክራለሁኝ። ነገር ግን እንግዲህ ያው የሙስሊሞችን ሚዲያ አለማጠናከር፣ አለማሳደግ ችግሩ ያለው እናንተ ጋር ነው፣ እኔ ጋር አይደለም። ወደ እናንተ ነው መጠየቅ ያለብኝ እኔ። ስለዚህ ብዙ ጊዜ ይባላል፣ ይነገራል። እውነቱን ለመነጋገር የምናወራውና የምንሰራው ነገር ስለተለያየ ተውፊቅ ራሱ አላገኘንም። ህይወታችን ስኬት አላገኘም። እንሰራለን እንጂ በረካ አተናል። ፈትዋ ደቅቄ እኔ ራሴ ቻነል ላይ የምታዘበው ነገር ስለ ትዳር ነገር አውርቼ ወይም ደግሞ የሚያስቁ ነገሮች እናንተን ለማዝናናት ብየሆን ነገር ከለቀኩኝ በጣም ብዙ ሺህ ነው። 200 ሺህ የቀረበ ቪዲዮ አለኝ። 200 ሺህ ሰው ያየው የቀረበ ማለት ነው። 2000 ሲያየው ቁርአን ግን ደግሞ አለኝ ሁለቶቹም ሜቢ ስታነጻጽሩት በአጅር ደረጃም ሆነ ለሰውየው ፈዋኢድ በመስጠት ደረጃ ካየነው ስለ ቁርአን ያስተማርኩት እና ያኛው ሰማይና መሬት ነው፣ አይገናኝም። ሰዎቹ እናንተው ናችሁ፣ የምታዩትም እናንተው ናችሁ፣ ሰብስክራይብ ያደርጋችሁትም እናንተ ናችሁ፣ ተጠያቂዎቹ እናንተ ናችሁ የምትሆኑት። ኸይርን ነገር ትተን ከኸይር ነገር ያሉ ነገሮች ላይ የምናተኩር ከሆነ አሁንም ጥያቄው ልባችን ላይ ችግር አለ ነው። ፕራንክ ከተባለ እያንዳንዱ የካፊር ቻናል በሉት የምን ቻናል ተመልከቱ። ፕራንክ ስንት ሺህ በመቶ ሺህ በብዙ መቶ ሺዎች ነው የሚቆጠረው። ሰበር ዜና ከተባለ ውሸቱንም እውነቱንም የሚግደፈደፍ ዜና ከመቶ ሺህ ሚሊየን ነው ተመልካች ያለው። ቁርአን ተፍሲር መሻይኮች ሲለቁ ግን 1000 እንኳን አይሞላም። ሼክ መሐመድ ሀሚዲን የራሳቸው የዩቱብ ቻናል አላቸው፣ አሱና መልቲሚዲያ። ግቡና እስኪ ቪዋቸውን ተመልካቻቸውን እዩት። ኢትዮጵያ ላይ አንቱ ከተባሉ ኢትዮጵያ ላይ ብቻ አይደለም በዓለም ከሚታወቁ ታላላቅ እዚች ምድር ላይ አሁን ላይ ካሉ ዑለማዎች መካከል አንዱ ናቸው። እሳቸው የሚለቁትን ምክር 1000 ሰው ሊያየው ብዙ ቀን ፈጅቶ ነው 1000 የሚሞላው። የኔ ቢጤ አንድ ዝም ብሎ ወሬኛ ግን ወጥቶ ብዙ ነገር እንቶ ፈንቶ አውርቶ ወጣ ወረድኩ ብሎ ሚስቱን ይዞ ተከላፍቶ ምን ብሎ በደቂቃዎች በጣም ብዙ ሺህ ያገኛል። ጥያቄው ማን ነው? እናንተ ጋር ያለው። የምታዩት ፕራንክ አይደለም ወይ? የምታዩት ድራማ አይደለም ወይ? የምታዩት መጥፎ ነገሮች በጣም ብዙ። እኔ በጣም ብዙ ነገሮችን ታዝቤያለሁ። በጣም ብዙ በጣም ብዙ ጓደኞች አሉኝ። የተለያዩ ቻናሎች ላይ ሄደን መሰማት የሌለባቸው ነገሮችን ከፍተን ድምፁን አጥፍተን ኮሜንቶቹን ብቻ የምናነብበት እዛ ላይ ያለው 99.9% የሙስሊም ስም ነው። ሰዓዳ ምናምን ማናላህ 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 የሚል ነው ስማቸው። ኮሜንቱ የተጻፈ የነሱ ነው። በጣም አዘንኩኝ እኔ ወላሂ፣ ያሳዝናል። ያለንበት ጊዜ እኛ የሆነ ነገር ካልን ስም ለማጥፋት ሩጫ ልነግራችሁ አልችልም። የሚደርስበት ሰው የለም። መጥፎ ቦታ ግን ሰውየውን ወይም ሴትየዋን ታገኘዋታላችሁ። የሆነ ቦታ ላይ ኮሜንት ሲሰጡ
ለምሳሌ ባልና ሚስት ሆነው ለምን ሲወጣሉ ሚስት ለምን ታወጣለ ምናም እየተባለ ይጠየቃል። ባልና ሚስት ሆነው የሚወጡትን እዚህ የሚከላፈቱትን ሰዎች እሚያያቸው ያሳደጋቸው ማነው? እናንተ አይደላችሁ? አዎ፣ መልሱ እናንተ ጋር ያለ። ምን ማነው ወሻሽም እኮ እነት የለም ነገር። እኔ እርግጠኛ ሆኜ 100% ምነግራችሁ ሚስቴን ዛሬ ካሜራ ላይ ይዣት ብወጣ በሚሊየን ነው ቪው ማገኘው። አይ አም ሹር አላደርግም እንጂ ግን እሷ በጀርባ ሆና እየሰራች ያለውን ነገር ወደ እናንተ ግን መልካም ነገር ሳቀርብ የሚያዩ 10,000 ሰው 5,000 ሰው አይደለ? ለምን ወሻሻለን? ይሄ ነው ያለው ነገር። እና ጥያቄው ወደ እናንተ ነው የሚመለሰው። የሙስሊም ቻናሎች ለምን ደከሙ? ያደከማችሁት እናንተ ናችሁ። በቃ ማለሽ እንግዲህ እነቱ ይሄው ነው። ማሳደግ ያለባችሁም እናንተ ናችሁ፣ የምታወርዱትም እናንተ ናችሁ። የሙስሊሙን ቻናል እናንተ ካላያችሁት እኔ የቀራሁትን ቁርአን መጥቶ ካፊር ያዳምጠው? አያዳምጥም። እየጠላ እንዴት ያዳምጣል? አንቺ ሙስሊሙ አህቴ፣ አንተ ሙስሊም ወንድሜ የተቀራውን ቁርአን ካላዳመጥክ ከእምነት ውጭ ያለው ሰው እንዴት ሊያዳምጠው ይችላል? ሊሆን እኮ አይችልም። እኔ መዝሙር አዳምጣለሁ እንደ ገብቼ? አይሆንም። የትኛውም አይነት ቻናል የኢቢኤስ ቴሌቪዥን ፕሮግራም ገብታችሁ ይዩት፣ በሙሉ ሙስሊሞች ናቸው። ከሀ እስከ ፐ ደቂቃዎቹን ፕሮግራሞቻቸው በሰዓት የተገደበ ነው። ሰዓቷ 5 ደቂቃ ካለፈች ዛሬ የገባህ እነ ኢክራም እነ ሰዓዳ እነ ምናምን ተደርድሮ ታገኙታላችሁ። ችግሩ ያለው እናንተ ጋር እንጂ እኛ ጋር አይደለም። ራሳችንን እናስተካክል፣ ወደ ሙስሊሞች ሚዲያ እንመለስ፣ ራሳችንን በዕልም እናሳድግ። እኔ አሁን ለምሳሌ የማስተምረውን ነገር የቻልኩትን ያክል እለቃለሁ። የፈለገ ሰው አይቶት ይጠቀማል፣ ያልፈለገ ይተወዋል። ሰልፊሽ መሆን ወይም ደግሞ የኔን ብቻ እዩልኝ ማለት አይደለም። ኸይርን ነገር ግን ከሚወሰድበት ቦታ እወቁት፣ ጊዜያችን እንጠቀምበት። ፕራንክ የሚባል ነገር ሀያታችንን አጥፍቶታል። ፕራንክ ሀላም ነው? ሀራል መክሩህ መንዱብ? ይሄ ሌላ ጊዜ እኔ ራሱን የቻለ እንትን አዘጋጅቻለሁ፣ ይዤላችሁ እመጣለሁ ቪዲዮ። ነገር ግን የምታዩትና የማናየውን ሁላችንም መለየት አለብን ለማለት ነው። ወንድሞች እህቶቼ፣ እንግዲህ አፉ በልኝ ትንሽ ጋልብ እየተናገርኩ መሰለኝ፣ እውነቱ የቆጨኝ ነገር ስለሆነ ነው። ሌላው ደግሞ ቁርአን እንዲገራልን ወይም ደግሞ በምንቀራ ሰዓት እንደውም አንዳንድ ሰዎች እንቅልፍ የሚወስደን ሁሉ አለ እና በምን መልኩ ነው ሊላቀቅ የሚችለው ነው። ይሄ ቁርአን ራሱ መልሷል። ፈኢዛ ቀረአተ ልቁርአን ፈስተዒዝ ቢላሂ ሚነ ሸይጣን ረጅም፣ ከተባረረው እርጉም ከሆነው ሸይጣን ቁርአን በምትቀራ ጊዜ ተአወዝ ቢላህ፣ በአላህ ስብሃነ ወተዓላ ተጠበቅ። የመጀመሪያው አዑዙ ቢላሂ ሚነ ሸይጣን ረጅም ብለን መጀመር ነው። ከዛ ቢስሚላህ ራህማን ራሂም ብለን ወደ ቁርአን መግባት ነው። ቀልባችንም መሰተር፣ ረጋ ያለ ቦታ፣ ቦታዎችንም ሁኔታዎችንም ማምቻቸት፣ ጊዜው ምኑም ዘህም አለበት ቦታ፣ ሰው የሚንጫጫበት ቦታ ሁነን ቀልባችን ይሰበሰባል ማለት ሊሆን አይችልም። ስለዚህ ረጋ ያሉ ቦታዎች፣ የተሻሉ ቦታዎች፣ ለቁርአን ምቹ የሆነ ሰዓቱም ጊዜውም ቦታውም ተመድቦለት ብንቀራ ጥሩ ነው። ሁለተኛ ነገር የእኛ ባህላችን የተጃጃለው ምንድን ነው? ለቁርአን ትርፍ ጊዜ ነው እንጂ የምንሰጠው ጊዜ የለውም። ለቁርአን የመጀመሪያው የተመረጠ ፖይንት ነው ለእሱ ሊሰጠው የሚገባው። ቁርአን ትርፍ ጊዜ ካለህ ቁርአን ቅራ ነው የሚባለው። ትርፍ ጊዜ ካገኘች ቁርአን ቅሪ። ለምን? ቁርአን የትርፍ መውደቂያ አይደለም። ቁርአን ጊዜ ተበጅቶለት ማንም ሰው ሊነካው የማይችል ሰዓት አበጅተንለት አንስተን የምናነበው የምንቀራው ከአላህ ሱብሃነሁ ወተዓላ የተላከ ደብዳቤ እንጂ ሲመቸን አንስተን ሳይመቸን የምንጥለው ነገር አይደለም። ደክመን ስራ ውለን ምን ብለን ስለምናነሳው እንቅልፍ ይመጣል። ይደክማል፣ የሰው ልጅ ደካማ ነው። ስለዚህ ጊዜውንም ቦታውንም መምረጥ ራሳችንንም የምንቀራበትን ሰዓት መቼ ሰዓት ነው እኔ ለቁርአን ቅርብ መሆነ ብለን ማምቻቸት። ለምሳሌ ከፈጅር በኋላ ከመተኛት መቅራት፣ በይን አልመግሪብ ወልዒሻ፣ በኢሻና በመግሪብ መካከል፣ በባዕድ አልአስር ከአስር በኋላ እንደዚህ። የተሻለ ሰው ደግሞ አላህ የወፈቀው ሰው ደግሞ ሱሉሱ ሌሊት ላይ ወይም ደግሞ አንድ ሶስተኛው የሌሊት ክፍል ሲቀል ሌሊት ላይ ከፈጅር በፊት አንድ ሰዓት ተኩል 30 ደቂቃ ቀደም ብለን ተነስተን ብናነብ አቤት የሚገርም ነገር ነው ያለው። ስለዚህ ይህን ነገሮች መጠቀም፣ አዝካሮችን ማብዛት፣ ሁሌ ደግሞ አላህን ሱብሃነሁ ወተዓላ ማስታወስ፣ ሞትን ማስታወስ፣ ተኝተን የቀብርን ኢሜጅ ላያችን ላይ መፍጠር፣ ስንሞትን የሚከተለን ነገር ሱፋችን፣ ጀለብያችን እንደዚህ ተደርድሮ ምናምን እናየው ነገር አለ። ግን ይሄ ሁላ ትተነው እንደምንሄድ የሆነች ነገር ቀብር ውስጥ ገብተን ከፈን ተከፍነ እንደምንሄድ ማስታወስ፣ እንዲህ አይነቶችን ታስታወስን አይደለም። ቁርአን ማንም ይገራል፣ ቁርአን ራሱ ገር ነው። ይህን በተለያዩ ቻናል ላይ ስለተናገርኩት አሁን መዘርዘር አይጠበቅብኝም። ወንድሞች እህቶች፣ ልጆችን በቁርአንና በዚክር አንጾ ለማሳደግ የሚል ጥያቄ አለ። ምንድን ነው ማድረግ ያለብን ነገር? ልጆችን በቁርአንና በዚክር አንጾ ለማሳደግ ቤት ውስጥ አነጋገርን፣ አኗኗርን፣ አመጋገብን ማስተካከል ያስፈልጋል። የመጀመሪያው ህፃናቶች፣ ልጆች ከምንነግራቸው በላይ የሚያዩትን ነገር ነው ኮፒ የሚያደርጉት።
ቤት ውስጥ እኛ ዘልዛላና ማንረባ ነገሮች ከሆነን ያን ነው ተከትሎ ነው የሚያድገው ልጃችን። እኛ ምን ሰማቸው ነገሮች ማንበራ እኔ ሙዚቃ ማዳመጥ ከሆነ አብዱራህማን ሙዚቃ ነው የሚያዳመጠው ምንም ሸክ የለው። እኔ ቁርአን መቀራ ከሆነ አብዱራህማን ቁርአን ነው የሚቀራው። እኔ ነሽዳ ማዳመጥ ከሆነ አብዱራህማን ነሽዳ ነው የሚያዳመጠው። እኔ የምሰራውን ስራ ነው ነቅል የሚያደርገው። ከምነግረው በላይ የሚሰማው የሚያየውን ነገር ነው የሚነግሩት። ስለዚህ ቤት ውስጥ ሀያታችንን ማስተካከል ያስፈልጋል። እኛ ስንሰግድ እንደዚህ ፈንድን ፈድድ እያለ ይለፋል። ስንሰግድ ስላየ ነው የሚሰግደው። ሶላት ስንተው ወይም ስንተኛ ቢያኑሮ እንቅልፍ ነው የሚያምረው። ሶላት እንዴት ነው የሚሰግድ አያውቅም። ስለዚህ የመጀመሪያው ፖይንት ቤት ውስጥ ራሳችንን አስተካክለን አሬንጅ አድርገን መሄድ መቻል አለብን። ሐላል የሆኑ ነገሮችን ብቻ ነው ማሳየት ያለብን ቤት ውስጥ። ውጭ ሐራም ይቻላል ማለት አይደለም። ባይዘው ለልጆቹ እይ